ሰላም ጤና ይስጥልኝ እንዴናችሁ ሁላችሁም ሰላምና ጤናን እመኝላችኋለሁ በያላችሁበት ሁሉ ዛሬ በጣም ቀላል ለምሳ ለራት የሚሆን የጎድን ጥብስ ነው የሰራሁትና እናንተም ተወዱታላችሁ ብዬ በማሰብ ይዤው መጥቻለሁ። በጣም ቀላል ነው ስራው። በእርግጠኝነት ማንንም ሰው ቅልል አድርጎ መስራት የሚችለው አይነት አሰራር ነው። እኔ ተማርኩት ሄለን ሾው ላይ ከዚህ በፊት አንዲት ሼፍ እህታችን ስታካፍል አይቼ ነው። በጣም አሪፍ አድርጋ ሰራችሁ። እኔም ደግሞ ስለወደድኩት ሞክሬነው በጣም ቤታችን ውስጥ የምንወደው ምግብ ሆኗል። ታዲያ እኔም ዛሬ ስሰራ ወደ እናንተ ይዤው መጥቻለሁ ማለት ነው። ይሄንን የጎድን ስጋ ነው የምጠቀመው። የበግ የበሬ መሆን ይችላል። በጣም አሪፍ ስጋ ነው። እኔ ከትሬደርስ ጆ ነው የምገዛው ብዙ ጊዜ፣ ሁሉ ጊዜ ማለት ይቻላል። እዛ ነው ማገኘው ጥሩን። በጣም አሪፍ ነው። እዛ ትሬደርስ ጆ በአካባቢያችሁ ካለ እሱን ገዝታችሁ ብትጠቀሙ ዋጋውም የስጋውም ኳሊቲ በጣም ጥሩ ነው። መጀመሪያ የማደርገው ነገር እንደዚህ እንደምታዩት ጎድኑን እከፋፍላቸዋለሁ ማለት ነው። እንደዚህ ቆራጭ አዘጋጃቸዋለሁኝ። አንድ ላይ መጥበስ ይቻላል። ጎድኑን ግን ደግሞ ጥሩ ጣዕም የሚኖረው ውስጡን በደንብ አሪፍ ሆኖ የሚበስልልን እንደዚህ ለያይተን ከፋፍለን ስናዘጋጀው ነው። እንዳልኳችሁ ሬሲፒው ላይ ከሼፏ ያገኘሁት ሬሲፒ ነው። ከሄለን የኛ ሄለን ኢቢኤስ ላይ ከሷ እዛ ጋር ባቀረበችው እንግዳ ካገኘሁት እንትን ነው። መጀመሪያ ያደረገችው ነገር እሷ ቁንዶ በርበሬ፣ ጨውና ትንሽ የነጭ ሽንኩርት ፓውደር አንድ ላይ ቀብታ ታዘጋጀዋለች ስጋው ላይ ማለት ነው። ከዛ ትንሽ ዘይት እናደርግበትና ለትንሽ ደቂቃ ማሪኔት ያደርጋል። ብዙ ረጅም ሰዓት ማሪኔት አናደርገውም። ለትንሽ ደቂቃ ነው ማሪኔት የምናደርገው። ከዛ እንደዚህ እንገለብጠዋለን። ዘይት ካደረግንበት በኋላ እንገለብጠዋለን። መልሰን ቅድም ያደረግናቸውን ቅመሞች ድጋሚ ከታች እናደርግበታለን። ቁንዶ በርበሬ፣ የነጭ ሽንኩርት ፓውደር እና ጨው ማለት ነው። የመጥበሻ ቅጠል ደረቁ ካላችሁ ፓውደሩ እሱን ብታረጉበት በጣም ያጣፍጥላችኋል። ዘይት እናደርግበታለን በድጋሚ። በጣም ቀላል ስራ ነው እንደምታዩት። ከዛ ዘይት እናደርጋለን። ጎድጎድ ያለ ሳህን ከጠበስን በኋላ ከላይ በጣም አሪፍ ሶስ እንሰራለታለን። ዘይት እናደርግበትና ጎድጎድ ያለ ሳህናችን ላይ ጨው፣ የቁንዶ በርበሬ እንዲሁም የነጭ ሽንኩርት ፓውደር አንድ ላይ እነዚህን እንጨምራለን ዘይታችን ላይ። ይሄ በጣም ፈጣን አሰራር ነው። ለምሳ ለራት ቶሎ የሚደርስላችሁ አይነት ምግብ ነው ማለት ነው። ከዛ እዚህ ጋር ነጭ ሽንኩርት ደቀቅ ተደርጎ የተከተፈ ነጭ ሽንኩርት በዛ አድርገን እንጨምርበታለን። ስጋችንን ከጠበስን በኋላ አሪፍ የጎድን ጥብስ ያደርግልናል ይሄ መረቅ። ከዛ መጥበሻ ቅጠል ነው አሁን የጨመርኩት። ድቅቅ አድርጌ ከተፍኩት መጥበሻ ቅጠል አለኝ። ከዛ እዚህ ጋር ሰናፍጭ አለኝ። ቤት ውስጥ የተሰራ ሰናፍጭ ካላችሁ በጣም ልዩ ጣዕም እንደሚሰጠው እርግጠኛ ነኝ። እኔ ግን የተገዛው ነው ያለኝ፣ እሱን ጨምራለሁኝ። ቢያንስ ወደ 2 የሾርባ ማንኪያ ያህል ነው ዛሬ ለምጠቀመው ስጋ። 2 የሾርባ ማንኪያ ያህል እንጨምርበትና ከመጥበሻው ከነጭ ሽንኩርቱ ጋር እናዋህደዋለን። ከዛ መጥበሻችንን ጋር እናደርግና ዘይት እናደርጋለን። መጥበሻችን በደንብ መጋል ይኖርበታል። ከጋለ በኋላ ቅድም ያዘጋጀነው ስጋችንን በቁንዶ በርበሬ ምናምን ያዘጋጀነው ስጋችንን በደንብ መጋል አለበት። አንዴ ከጋለ በኋላ ግን ቀነስ እናደርገዋለን። ከጨመርን በኋላ ያመጣን ደረድሩና መጥበስ ነው። በጣም ቀላል ነው እውነት ለመናገር። ማባያም እዚህ ጋር አዘገጃጅቻለሁ። መኮረኒ ቀቅያለሁ፣ ድንች ቀቅያለሁ፣ ቲማቲም፣ ቃሪያ ከትፌያለሁ። እሱንም ከጎን እንሰራለን፣ አሳያችኋለሁ። ስጋችን እንደዚህ መለስ እናደርግለትና በደንብ አንዴ ከጋለ በኋላ ለትንሽ ደቂቃ በአንዱ በኩል በደንብ መጠበስ አለበት። ለትንሽ ለአንድ እያየ ነው። ለነገሩ ደቂቃ ማስቀመጥ አይቻልም። እያየ ነው፣ እያገላበጥ ነው። በደንብ ቡናማ እስከሚሆን ድረስ ስጋችንን እንጠብሳለን። ቅድም ያዘጋጀነውን መረቅ ታዲያ የምናደርገው ከገለበጥን በኋላ በአንዱ ጎን በኩል ነው የምናደርግለት። አሁን እዚህ ጋር እንደምታዩት ተለቅ ያለ ስቆርጥ ተለቅ ያለ አቆራርጥ የቆረጥኩት ገና አልበሰለም። ስለዚህ ለትንሽ ደቂቃ እሱን ተውና ሌሎቹ በሙሉ እንደዚህ ቡናማ ሆነው ተጠብሰዋል ማለት ነው። ስጓችንን ቅድም ያዘጋጀነውን
ምንድነው በመስታርድ ምናምን ያዘጋጀነው አምጥተን ነጭ ሽንኩርት ምናምን ያዘጋጀነው መቀባት እንችላለን ከላይ። እሱ ነው በጣም አሪፍና ልዩ አድርጎ እንትን የሚለን የሚያጣፍጥልን እሱ ነው ማለት ነው። ከላይ ስናደርግበት እውነት ለመናገር እንደዚህ እኔ ሞክሬው አላቅም ነበር ከሴፏ በፊት ማለት ነው። እሷ ካሳየችን በኋላ ግን ሁሌም ጎድን ስንሰራ እንደዚህ አድርገን ነው ቤት ውስጥ የምንሰራው። በጣም ልዩ ሬሲፒ ነው። በጣም ጥሩ ሬሲፒ አስተምራናለች ማለት ነው። ከዛ ቅድም እንዳልኳችሁ መኮረኒ ቀቅያለሁ፣ ድንች ቀቅያለሁ፣ እንዲሁም ቲማቲም ከተፍያለሁኝ። እሱ ላይ እንደ ሰላጣ ሰራለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ ጨምርበትና አሪፍ የመኮረኒ በድንች ሰላጣ ከጎኑ ማባያ እየሰራሁኝ ነው። ይሄ ምንም አይከብድም። መኮረኒና ድንቻችንን ከቀቀልን በቃ ቲማቲም ቃሪያ ከትፈን ማዘጋጀት ነው። ምንም የሚከብድ ነገር የለውም፣ ግን በጣም የሚጣፍጥ ነው የሚሆነው። ከዛኛው ከስጋችን ያስተረፍናት እንትን ትኖረናለች ትንሽዬ፣ እሱን እንጨምራለን። መስታርዱን ማለት ነው። መስታርድ ነጭ ሽንኩርቱን እሱን እንጨምርበትና እንቀምመዋለን። ጨው እንዲሁም ነጭ ሽንኩርት ፓውደር፣ ቁንዶ በርበሬ እናደርግበታለን። እነዚህ ነገሮች ያው ቤዝ ናቸው፣ በጣም አሪፍ ጣዕም የሚሰጡ ለምግባችን እነዚህ ቅመሞች ናቸው ብዬ አስባለሁ። ግን እንደ ተጨማሪ የምትወዱትን እንትኖች ቅመሞች መጨማመር ይቻላል። እኔ የመኮረኒ በድንች ሰላጣ ላይ እንትን ወዳለሁ፣ ማዮኒዝ ወዳለሁ። ስለዚህ ማዮኒዝ ጨምርበታለሁኝ። የትኛውንም አይነት ማዮኒዝ መጠቀም ትችላላችሁ። እኔ ይሄንን ቬጋን የሆነ ማዮኒዝ ነው የምወደው፣ እሱን ጨምረዋለሁ። እንደ ብዛቱ መጠን የመኮረኒያችሁ ብዛት አይታችሁ ጨምር ብታደርጉበት በጣም የሚያጣፍጠው። እሱን ጨምርና እስከዛ ስጋችን ባልበሰለው ሳይድ እየበሰለልን ነው። ይሄንን ማዘጋጅተን ጨርሰናል። ከዛ በቃ እያወጣን ለመመገብ እናዘጋጀዋለን። መኮረኒያችሁን ግን ከማቅረባችሁ በፊት አንድ ወይ ግማሽ ሎሚ ወይ ደግሞ አንድ ሙሉ ሎሚ ቆርጣችሁ ከላይ ብትጨምቁበት ከማቅረባችሁ ከትንሽ ደቂቃ በፊት አሪፍ ነው ብዬ አስባለሁ። እንደዚህ የሚያምር ሆኖ ጎድን ጥብስ ጠብሰን ለራት ለምሳ ማቅረብ እንችላለን። ከጎኑ ማባያም ፈጣን መኮረኒ እንዲህ በቀላሉ ማዘጋጀት እንችላለን። አንዳንዴ ስራ ቀለል አድርገን መስራት ስንፈልግ አማራጭ ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት እንደሁሉ ጊዜው ላይክ አድርጉ። አስተያየታችሁን እጠብቃለሁ። ስለ መልካምነታችሁ አመሰግናለሁ። በያላችሁበት ሁላችሁም ሰላም ሁኑ።